مسحف كلوساتشن قلاسياس براف كل التلاع قتل فكترزة فين جمهورو من دعا قدرو تنسترقو من ربي زياري قادم زياري عمنا خاتشن ونسترقو بقيتا من يسوس كرسوس بأرسم لي ملكوت مولاد كله وسون التقلتو ينوراث تعالك أن تنادى سلطانات كل راس وبنى بأرسو وناجوال تمول تاجوال يسقانم سونت وكفر بكريستوس مبيرز بيج بالتقرز بالتدرجة مبيرز بأرسو وناجو تقمو تقرزاجو بتنكتم كأرسو غارا تقبراجو بتنكت تقمو كمتان أسنى الصوب أكسيابير أسرار بما مناجو كأرسو غارا تنساجو እናንተ በበደላችሁ በበደላችሁና ስጋችሁን ባለመገረዝ በሙታን በሆናችሁ ጊዜ ከእርሱ ጋራ ህይወትን ሰጣችሁ በደላችሁን ሁሉ ይቅር አላችሁ ዋና መፈልገው ክፍል አሁን 14 እና 15 ላይ ያለ ነው አተኩራችሁ በደንብ ተመልከቱ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የእዳ ጽህፈት ደመሰሰው በርሱም በእርሱንም በመስቀል ጠርቆ ከመንገድ አስወግዶታል አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይሄ አሁን ማነበው ክፍል ሌሎች ደሞ ጥቅሶች አሉ በኋላ ምናያቸው ቀስያል የምናምነው እምነታችንና የክርስትና ህይወት አካሄዳችን መጽሐፍ ቅዱሳዊ የሆነ መሰረት እንዳለው ለኛም ለራሳችን ዕውቀት ለሚሰሙንና ለምንናገረው ለምን መስከረላቸውም ሰዎች ለህይወታቸው መለወጥና ወደ እግዚአብሔር ሐሳብ ለመምጣት እጅግ በጣም ጠቃሚ ስለሆነ መጽሐፍ ቅዱስ ላይ በተለይ አዲስ ኪዳን ላይ በደንብ ልናውቃቸው የሚገቡ ጥቅሶች አሉ። ዛሬ መያዝ የሚገባን ነገር ስላለ መረዳት የሚገባን ነገር ስላለ እምናነባቸው ጥቅሶች ይኖራሉ። የሰይጣንና የርሱ የሆነው ነገር ሁሉ መሸነፍ የጀመረው በጌታችን በኢየሱስ ክርስቶስ በመስቀል ላይ ሞቱና በትንሳኤው ነው። ይሄንን ሁላችንም ከደህንነት ጀምሮ ተመረነዋል። ነገር ግን ማወቅ ያለብን የተሰራልን የመስቀል ሥራ ትልቅነትና በቋንቋ የማይገለጥ በረከት ኢየሱስ ክርስቶስ በመስቀል ላይ በዋለ ጊዜ ድል የነሳቸው የጨለማው ኃይላት አለቆችና ስልጣናት እነኚህ የጨለማ ዓለም ገዢዎች በሰማያዊ ስፍራ ያሉ የክፋት መንፈሳውያን ሠራዊት ሰይጣን ዲያብሎስ እና አጋንንት እርኩሳን መናፍስቶች እንዴት ድል እንደተነሱ እና እንደተመቱ እምናውቀው ምንድነው ድል መመታት ያስፈልገበት ምክንያት ምን ያደርጉ ነበር ተብሎ ሰው ይጠይቀን እኛም ለራሳችንም ዕውቀት እግዚአብሔርንም ለማመስገን ምንድነው እሱ ጌታ ኢየሱስ ክርስቶስ መስቀል ላይ በዋለ ጊዜ በሞተ ጊዜ በተቀበረ ጊዜ በትንሳኤው ኃይል ደግሞ በተነሳ ጊዜ የሰይጣንና የአጋንንቶች የእርኩሳን መናፍስቶች ድል መመታታቸው ምስጢር ምን ላይ ነው ተብለን ብንጠየቅ ማወቅ ያለብን መረዳት ያለብን መጨበጥ ያለብን ነገር አለ። አለበለዚያ ወገኖች ሆይ ዝም ብሎ በእግዚአብሔር ቤት ውስጥ ቀናተን ምን ቆጥር ክርስቲያኖች እንዳንሆን ባለን ዘመን በመድር ላይ ባለን ዘመን እግዚአብሔር እንድናውቀው የሚፈልገው ነገር አለ። ብዙ ነገሮችን ለማወቅ እኮ እንድጣጣራለን። ብዙ የዚህ ዓለም ነገሮችን ብዙ ለሥራ የሚጠቅሙ ነገሮችን እንዶ በጣም እንዴ
ለምን እንደነሱ ሰው ትምርት ቤት ገብቶ የተለያየ ትምርት ከዛ በኋላ ሃይ ስኩል ጨርሶ ከዛ በኋላ ኮሌጅ ገብቶ የሚማረው ለማወቅ የሚገባውና በዛ ዕውቀት በሚሰራው ስራ እሱንም በዙሪያው ያሉትንም አገርንም ለመጥቀም ነው። ስለዚህ የእግዚአብሔርን ነገር በስነ መለኮት ትምርት ቤት ገብተን መማር እንደው ግድ አስፈላጊ ባይሆንም ነገር ግን በመጽሐፍ ቅዱስ ላይ ያለው መሰረታዊ የሆነ እውነት የክርስትናችን መሰረት የሆነውን መጽሐፍ ቅዱሳዊ እውነት መረዳት አለብን። ስለዚህ እንዴ ነው እናረጋው? ዛሬ በደንብ አርጋችሁ አንድ የምትጨብጡልኝ ነገር ስላለ አምላኬን እጅግ አርጌ አመሰግነዋለሁ። ሶስት ነገሮችን እናያለን። መጀመሪያ ሰይጣን ከሰው ልጅ ላይ ምንድነው የወሰደው? ለምንድነው መለኮት ከሰማይ የሰማያት መውረድ ያስፈልገው? ለምንድነው ጌታ ኢየሱስ ክርስቶስ ይሄንን የሰውን ስጋ መልበስ ያስፈልገው? ምንድነው እሱ ሰይጣን ድል የተመታበት ነገር? ድል የተመታበትን ድል መቺውን የኢየሱስ ክርስቶስን ስራ እምናየው በመጀመሪያ የጨለማው ኃይል መጽሐፍ ቅዱስ ምን ይለዋል? ሰይጣንን ምን ይለዋል መጽሐፍ ቅዱስ? አሁን እንደዚህ እናረጋለን። አንደኛ ዮሐንስ ምዕራፍ 5 ላይ እናወጣለን። 3 ጥቅሶችን እንመለከታለን። ከቁጥር 18 ጀምሮ ያለውን ነው ማነበው። 18 እና 19 ነው ማነበው። ከእግዚአብሔር የተወለደ ሁሉ ኃጢአት አያደርግ እንዳያደርግ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን። እዚህ ጋር መለስ ብለን ወግኖች ወይ በደም አርገን መመልከት ያለብን ነገር አለ። ከዛ በኋላ ከእግዚአብሔር እንደሆነን ዓለምም በሞላው በክፉ እንደተያዘ እናውቃለን። ቀና ብለው አንድ ጊዜ ኛ ከእግዚአብሔር ነን። ተሸነፈ ሲባል ሰይጣን ማን ነው ካላችሁ ዓለምን በሙሉ የያዘ ነው። ይሄንን ካወቅን በኋላ በክርስትናችን ኢየሱስ የሰራውን ስራ አውቀን ለመኖርም በክርስትና ህይወት በትክክለኛው አካሄድ ለማመስገንም ለራሳችን የህይወት አቅምና ጉልበትም ምክንያቱም መንፈሳዊ የሆነ ዕውቀት አቅም ነው። ዝም ብሎ የአእምሮ ኢንፎርሜሽን ብቻ አይደለም። የእግዚአብሔርን እውነት ዕውቀት ሲኖረን መንፈሳዊ ህይወታችን አቅም ይኖረዋል። አንድ ነገር እንድናስተውል ፈልጋለሁ። ኃጢአትን እንዳናደርግ ነገር ግን ከእግዚአብሔር የተወለደ ራሱን እንዲጠብቅ ክፉ እንዳይነካው። አንዳንድ ጊዜ ብዙዎቻችን ነገሮቻችን፣ ጤናችን፣ ኑሯችን፣ ብዙ ነገራችን በሰይጣን ይነካል። እግዚአብሔር ሆይ እኔ ምን አድርጌያለሁ? ለምንድነው? ይኸው መጽሐፍ ቅዱስ ላይ የሌለ ነገር የለም። ከእግዚአብሔር የተወለደው ምን ያደርጋል ይላል? ከእግዚአብሔር እንደሆነን ካለ በኋላ ራሱን እንዲጠብቅ ይኸው ራሱን እንዲጠብቅ እዚህ ጋር አንድ ቅድመ ሁኔታ የተቀመጠ ራሱን እንዲጠብቅ ክፉ እንዳይነካው። ምድርና ሞላዋ በክፉ ተይዛለች። በጌታ አምኖ የዳነው ራሱን ይጠብቃል። እንዴት? መጽሐፍ ቅዱሳዊ የሆነውን እውነት ነው የምንረዳው የምናውቀው። ወገኖች ሆይ መጽሐፍ ቅዱስ ላይ ያለውን ነገር ነው እንደ እግዚአብሔር ቃል ነው። ክፉ የማይነካን ከክፉ ራሳችንን የራሳችንን ህይወት ማለት አጭርና ግልጽ ነገር ለሰይጣን በር የሚከፍት ህይወት ከሌለን ነው ክፉ የማይነካን። አለበለዚያ ግን ለክፉ የተመቸ አንደበት፣ ተግባር፣ እንቅስቃሴ ኖሮን ክፉ አይነካኝም ማለት አይደለም ወገኖች። ይሄ ጨዋታ ነው። ዓለምና ሞላዋ ማለት እኔና እናንተ በጌታ በኢየሱስ ክርስቶስ አምነን ዳንን ከዛ በኋላ እንደ እግዚአብሔር ቃል እንኖራለን። ይሄ የዚህ ዓለም ይለዋል፣ የዚህ ዓለም አምላክ ይለዋል ሰይጣንን፣ የጨለማው ዓለም ገዢ ይለዋል። በአየር ላይ ያሉ አለቆችና ስልጣናት የጨለማ ዓለም ገዢዎች ይላቸዋል። እንደውም ኢየሱስ ክርስቶስ አንድ ቦታ ላይ ራሱ ይለዋል የዚህ ዓለም አምላክ አሁን ይመጣል ይለዋል። ኢየሱስ ክርስቶስ ወደ መስቀሉ ሞሲር በኔ ላይ ግን አንዳሽ የለውም ይላል። ምን አለው ኢየሱስ? የዚህ የጨለማውን ዓለም የሚገዛ ነው ሰይጣን። ይሄንን ከየት ወሰደ? እንዴት የጨለማው ገዢ ሆነ? ረጋ ብለን እናያለን። እግዚአብሔር ይረዳናል። ምንድነው ሰይጣን ብለናል ወገኖች ሆይ ዓለም በእንድነቻሉ እንደሆነ ዓለምም በሞላ በክፉ እንደተያዘ
አንዳንድ ቦታ ይሄዳችሁ ሲያልዋክዋችሁ ሲታጫችሁ ሲነቅፏችሁ ወይም ጉዳያችሁ ትክክለኛ ጉዳይ ይዛችሁ ገብታችሁ አንድ ቦታ ላይ በቃ ግራስ ያጋቧችሁ ምንድነው አትበሉ። መጽሐፍ ቅዱሳችሁን ወቁት። ዓለም በክፉ ተይዟል። ምን ኖረው በክፉ በተያዘው ዓለም ውስጥ በኢየሱስ ክርስቶስ ስልጣን ነው ምን ኖረው። ይሄንን አውቀን መንከሳቀስና ዝም ብሎ መንከሳቀስ በጣም ልዩነት አለው። ሁለተኛ እናነባለን። ሁለተኛ ቆሮንቶስ ምዕራፍ 4 ላይ እናወጣለን። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ለነርሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስንም ጌታ እንደሆነ እንጂ ራሳችን አንሰብክም ይላል። ሚዳዋል ሐዋርያው ጳውሎስ እዚህ ጋር ይውላችሁ። አሁንም ቀናበሉ አንድ ጊዜ ያስተዋላችሁ ጥቅሶቹን እንድትይዟቸው ፈልጋለሁ። የኢየሱስ ክርስቶስ የክብሩ ወንጌል ብርሃን ለሰው ሁሉ እንዳያበራ የዚህ ዓለም አምላክ ይለዋል የማያምኑትን ሐሳባቸውን አሳወረው። የሐሳብ መታወርና የሥጋ አይን በተለያየ እንደማንኛውም ጨጓራ ህመም አንዱ ላይ አለ አንዱ ላይ የተለያየ ህመም አለ አንዱ ላይ እንደዚህ አንዱ ላይ እንደዛ ያንዳንዶችም ደግሞ የሥጋ አይናቸው ማያይ ነው። ይሄ እንደማንኛውም በሽታ ነው። ግን ትልቁ ነገር ምን መሰላችሁ? የአመለካከት የአስተሳሰብ እውርነት የአስተሳሰብ እውርነት እንዴት አደገኛ እንደሆነ ታውቃላችሁ? መጽሐፍ ቅዱስ ላይ በጌቴሴማኒ አትክልት ስፍራ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ጸልዮ ኑ እንሂድ አሳልፎ የሚሰጠኝ ደርሷል አለ ኢየሱስ። ወደ እነርሱ ይሁዳ ብዙ ጭፍራ ይዞ ከካህናት አለቆችና ጻፎች ፈሪሳውያን ተልኮ ሲመጣ ማንን ትፈልጋላችሁ አላቸው። የናዝሬቱን ኢየሱስን እኔ ነኝ አላቸው። እና እነኚህን ግን ተዋቸው አለ አብረውት ያሉትን። በዛን ጊዜ እጁን ሊይዙ ሲመጡ ጴጥሮስ ሰይፍ አወጣና የሊቀ ካህናቱን ባሪያ ጆሮውን ቆረጠው በሰይፍ። በዚህን ጊዜ ምን አለው ኢየሱስ? አባቴ የሰጠኝን ጽዋ እንድጠጣ ይሄንን የመጣሁበትን ዓላማ መፈጸም እንዳለብኝ ካለው በኋላ ሰይፍን የሚያነሱ በሰይፍ ይጠፋሉ። ሰይፍህን ወደ አፎቱ መልስ ካለው በኋላ ያንን ተቆርጦ የወደቀ ጆሮ ከመሬት ላይ አንስቶ ቅጠል እንኳን አይቀመጥም ሰውየው ጆሮ ላይ መልሶ አስቀመጠው የተቆረጠው ላይ። ሰው ልቡ ሲታወር እያየ አያይም፣ እየሰማ አያዳምጥም። ትንሽ ለአንድ ደቂቃ የወደቀ ጆሮ አንስቶ መልሶ ቦታው ላይ የሚያስቀምጠው ማን ነው ብሎ ትንሽ አይፈራም ሰው? ይሄ ምን ይባላል መሰላችሁ? የልቦና እውርነት። የዚህ ዓለም አምላክ የማያምኑትን ለምን የክርስቶስ የማዳኙ የአዳኙ ጌታ ይሄ የኢየሱስ ክርስቶስ ወገኖቼ ሆይ የክብሩ ወንጌል ብርሃን በርቶልን ነው እዚህ የተሰበሰብነው እኔና እናንተ። ይሄ ወንጌል በራልንና ኢየሱስ ጌታዬ ነው አልንና ከዘላለም ሞት ፍርድ አምልጠን ስማችን በሕይወት መጽሐፍ ላይ ተጻፈ። ይሄ ለእኛ የበራው ለሰዎች እንዳይበራላቸው እኔ አሁን እንድትይዙ እንፈልገው የዚህ ዓለም አምላክ ይለዋል። ምን አድርገዋል? የማያምኑትን ሰዎች ሁሉ አይናቸውን አሳውሯል። የትኛውን አይናቸውን? የልባቸውን አይን። ሶስተኛ ዕብራውያን ምዕራፍ 2 አውጡ። ቁጥር 14 እና 15 አንድ ላይ ናቸው። 14 እና 15 አንድ ላይ ናቸው። በኢየሱስ ክርስቶስ አነባዋለሁ። እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ሥልጣን ያለውን በሞቱ እንዲሽር። ሰይጣን ምን አለው? ምን ነበረው? በሞት ላይ ሥልጣን ነበረው።
يزيه علم جشيهونو يما عمروتن حسابا ساورو بموت لاي سلطانيزو ينبرون سيقبان يا يسوس كرسوس المسك لنهو قول من عينت ما شنف اندا شنفو من عينت دل اندا ست اندا درق يسوس كرسوس اين قال اوكن اه مسك اللاي اه سيطان تشنف آل اللم مسعف كدو سيطانن ميلون ماهوك اللبن ايو الله شو عندك روكو سيطانن انفرهم اننقهم مكنياتهم مصحف قدوس بميلو لك انا يوالن يسوس كريستوس دغمو وغنوچي هوي يفرحات منفس سايحون راسن يمغزات منفس نو يسطن سلازي انفرهم جن ماوق قلبن زم ولكن يقولون ان سيطان من يكون هناك من يكون هناك من يكون هناك من يكون هناك من عند هناك من يكون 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 من يكون هناك من يكون هناك من يكون هناك عندك زي برك أرسلت مرة على سنون جيمي فراغ الصو زمروا إيموشنال هنا متن ناقروا نقر قد دوارل بموت لاي سلت عن نبرو عن بيعزو يزيج ألمو ألم قجنو هل تيعزو سوستنيا يما يمرتون حساب أهونم أساورو يعلنو أنينا نانتن دي دادن بوانجيلو بمسكرو قلبت بيسوس كريستوس قلبت لزينو ونجيل مسرك ياللبات يزي علم املاك يمامنوتن حساب سلاسا ورا ونجيل سي سبك حساباتشوني اسا ورا ويمتال بزان كزي سووش بكتاب يسوع كرسوس امنو اندينينا اندين نانتيدنا اللو سلزي وغنوش وي يسوع كرسوس انجدي اهون سوستو نگرزات شوال اهون ودا تنسايونا ودا مسكالو سنمتع እነኝን ሶስት ነገሮች ወገኖች ሆይ ምን ያህል የሚያስፈሩ ነገሮች ናቸው በመውት ላይ ስልጣን ነበረው የማያምኑትን ሐሳብ ማሳወር የሚችል ነው የዚህ ዓለም አምላክ ተብሏል እኔና እናንተን ከዘላለም ሞት ፍርድ ማስበለጥ ብቻ አይደለም እለት እለት كفون داينا كان ودك أنا متن اندنزي اندن السبب السبب هذا الرجل يا يسوس كريستوس يمسك الموت النايت انسيعو حيلناو كبرو انديت يهون وغنو اتشو يمسطو بدم بارغنو منا كبرو اكزيار هير عملاكي تمسك غنيو ايو اللاتشو اين استولاتشو اوكو سيدان مشنف جمرو هالنجي ارسو بيشنف ما نورو بعلم لا شيطان يلم اهم من هو نور شيطان يقولاچو بيسوس كريستوس مسكل موتنا بتنسايو حيل مشنف جمره ماشي نو مياكتملت راي مراف 20 ناوت تلقو يمچرشاو شنفتو اسو نو راي مراف 20 قطر 10 لاي اندزي ميل قال الله يا ساتاچو ديابلوس يا زوم يهنن اوريو عالمن كله حسو زندو مالزنو حستهنياو نبي تالالاق دنقوچنا ملكتوچن يادرغا عالمن كله يمياستو مچرشا لاي ميگلتو اهونم بعالمنا ببيتكريستيان كله يميسراو يتصوره ودالوبت يو يا ساتاچو ديابلوس عند اوريو ولت حستهنياو نبي ودالوبت ود اساتو ود دين بحر تتعالى ودى دينو بحر تتعالى لزل عالم اسكزل عالم كأننا لديتي سك عيالو ايه بمج الرشا فردونو اهونس مشنف جمروان بمن بمسك الونا بتنسايو هاي سلزيني ننا انت من دنو سوانا ونقربلو ايه انجدي يأداوز افتنا بريني ننا انت لاي يأداون صحفت بمولو يسوس كريستوس يموسين هجغات كان سرعات هاتشو كان مدرقو سرعاتو كلو غارا سبسبو يزوت مسك اللي وطا مسك اللي وطا
كنه قاتو يموسي ينهج بمولو بيسوس كريستوس وكل كمان ايو كمان مسك الله يتعرقو كمان قد عصوك قدو يميلو قال اميقبان وقنو اتشهوي يزي عالم قشي ينبرون يما عمرو تناسب ميعصورون عندنا دقمو مدر عالم مولاوا بكفو يتعزج مهنوان الزيوست من الله ينينا ينانتا يدل نقوس ميانورن يدل هيوت الله كبر الله يسوس كرسوس جيتا يسوس بسك الله موتو أما كان ينت من هنا بديابلوسنا بأغانن توج هايلات هلو لاي سلطان تكداج أهون سلطان تكداج اميرون قال لغمو بدم بمن ردعو قراسياس مرافولت تياوتو قراسياس مرافولت كقوت راس رات الناس رامس النوم بني على ينبرون ميك أومن بتأزاز يتسافون يأداز قفت يقول لك إيهنو بتأزاز يتسافون يأداز قفت بعملوا من عبر قوت على يسوع كريستوس يأداون قفت إيهو بعد أدان برن ما فز ما نشل هو جن برا هجونم نبياتهم ما فز ما يسوع كريستوس يميك أومن بتأزاز يتسافون يأداز قفت دمس سو ارسونم بمسكال ترقو كمن قد عسوك قدو عليك النتن سلطاناتن قفو دل بمنسات بارسو ايازور اصاياتشو اهون بدا بترد الله اجو وقنو اجو يا روماويان جرن علوش لتقرنتي هيدالو لتقرنتي هيدونا قرنتون كاشنفو بوهالا بزات قرنت لاي امي ماركواتشو سراويتوش يالو يتماركو سراويتوش مكاكل دقمو يزا يتلاتوشاتشو يمركونيوشو عليك مريوش يالو يتقر مريوش يالو النسو هلو يزونا ودراساتشو هزم ودراساتشو كتما يمتالو سيماتو من يادرقالو كتماو بمولو كتماو بمولو عند نقر يا رقال عند نقر يا رقال بات عام ميعود معازا يالو شتا باية سفرو باية برافو لاي باية كتماو لاي بات عام مشتتي جمرال ايه شتا سي سما هزبوني وارا دل يدل دمس اندمت عبقا من دلنا ميلو يزانك ساعت لاي هزبو يوطال يا شنفو جرنال يماركات شون يتقور يتلاهيو على قوتشنا يتلاهيو سراوي توجيزو كتماوست يولا تشهو النانيون هلو درادر جيلا تشومت أوسيل هزو ياج أبج بسيم بلكت من يدالو إيازورة إيازورة كتماون إيه هاري هوب أولوس من ناقرو إيه نميسترنو إيازورة كتماون يا سايا تشوال هزو هلو يزان ساعت من يونال معازي اللو شتا كتماون هلو يعودو علي هاج أسالو إهنن هواري أوب أولوس ولتيا كورنتوس على وط أوما ولتيا كورنتوس مراف ولت قطر أسرارات لين دزيلال بنيا يأوقات شتا يمي قلت بسفرا هلو إيازورة يمي أساين من دينا من داقر هواري أوب أولوس بنيا يأوقات شتا مالت بزانكي زي دل عدراجيو يهونو يا روماوي جنرال يعنن شتا ياشتتو هزوو دل ما أدركون يأوجن ديمتا أهون دقمو بعد سكيدان أنانتا يا يسوس كريستوس نشتا باي يسوس كريستوس دل أدراكي النت عالق اوج سلطانات يجعلمو عالم قشيوج بسماياوي سفرالو يكفات منفسخان السراويتن بمولو سلطانات شون قفو لبيتا كريستيان بيتا كريستيان انسرالو يقهنم دجوج عيشلواتم من الناس ما يشرب بتمكنيات يسوع كريستوس يعلق أوجنا يسلت أناتن هاي لاتشون أكما تشون سلت أناتشون من نبراتشوا بكذب فيت سلت أن نبراتشوا من ما أدرك سوني ما أشجنك سوني ما قدل سون بما يفلقوا نورو لما نور سون أكونا وسلم ميزو أجانن توج من إلى المصحف كدوس لاي لا تتأكو نس أناتن وكانوا تشوي لا أوروش ما يتن يجيت أنا عمتن نس عنتن السبك زندلا تتك
ተገታን የነበርነው ነጻ ስለወጣን አሁን ሁላችንም እናንተ ሰይጣንን ማንፈራው ኢየሱስ ክርስቶስ ኃይሉን ስልጣኑን ገፎ ለቤተ ክርስቲያን ሰጥቶ እኔና እናንተ የዚህ ድል ባለቤቶች አደረገን ክብር ለኢየሱስ ክርስቶስ ይሁን ይው ቺንስሙ በጌታ በኢየሱስ ክርስቶስ አምኖ የዳነ ሁሉ የዚህ ድል ባለቤት ነው አትሽማቀቅ ቀና ያረገህ በመስቀል ላይ ሞቱ ነው የናዝሬቱ ኢየሱስ ግራ አትጋባ ግራ ግብት አይበል አትጨነቅ የድል ንጉስ ድልን ሰጥቷል ይውላችሁ ايه ሁሉ ሰይጣን ከየት አገኘው ከየት ነው ያመጣው የዚህ ዓለም ገዢ መሆን የሰውን ሐሳብ ማሳወር እንደገና ዓለምና ሞላው በክፉ እንድትያዝ ማድረግ ከየት ነው ያመጣው ካላችሁ ሰው በኃጢአት በወደቀ ጊዜ ይሄን ሁሉ ስልጣን ከሰው ላይ ነው ወሰደው ታቃላችሁ አዳምና ሔዋንን በኤደን ገነት ሲያታልላቸውና ሲወጥ እነሱን ከኤደን ገነት ሲያወጣቸው በውስጣቸው እግዚአብሔር ያስቀመጠውን ያውቃል እግዚአብሔር የሥርዓት አምላክ ነው እግዚአብሔር የመርህ አምላክ የመርህ የፕሪንሲፕል አምላክ ነው እግዚአብሔር ሁሉን ነገር በሥርዓት ነው የሚያደርገው ብቅ ብሎ ጌታ እግዚአብሔር አዳምና ሔዋን እንደዚህ ነው ያላቸው እባቡ ተረገመ አፈር ትበላለህ አለው ነገር ግን አለው ሴቲቱን ካንቺ የሚወለደው በዘርሽና በእባቡ ባንቺና በሱ መካከል ጥላትነትን አደርጋለሁ እሱ ራስህን ይቀጠቅጣዋል አንተ ደግሞ ሰው ሆነ አሁን ትነክሳለህ ይሁላችሁ ወገኖቼ አጭርና ግልጽ ነገር ዘፍጥረት ምዕራፍ 3 ቁጥር 15 እግዚአብሔር ራስህን ይቀጠቅጣል ያለው ቃል የተፈጸመው በቀራንዮ መስቀል ላይ የናዝሬቱ ኢየሱስ የዘንዶውን ራስ ቀጠቀጠና እባብና ጊንጡን ቀጠቀጠና አውሬውን ቀጠቀጠና ለኔና ለናንተ ይሄንን ድልና ይሄን ህይወት ሰጠን ወገኖቼ ሆይ ምንድነው እሱ መስቀሉ ያ በዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር አብ በመህረቱ የተናገረው ቸርነቱ ሲያድርግ ከወደደን ከታላቅ ፍቅሩ የተነሳ ከወገኖቼ ሆይ እስረኞች ሳለን ተጨቁነን ሳለን በጨለማው ኃይል ግዛት ስር ሳለን በሞት ጥላ አገር የነበርነውን ሞት በሰለጠነብን በጭንቅ በነበርነው ላይ ኢየሱስ ክርስቶስ ሰዓቱ ሲደርስ ከሰማይ ሰማያት ወረደ ቅድስት ብጽዕት ድንግል ማርያም ማህፀን ላይ በመንፈስ ቅዱስ ተጸለለ ስጋ ለበሰና ተወለደ ሰዓቱ ሲደርስ የዲያብሎስን ሥራ አፈረሰ እባብና ጊንጡን እንድንረግጥ ሥልጣንን የሰጠን ሁላችንም ሉቃስ ምዕራፍ 10 ቁጥር 18ን እናነባለን ድምጻችንን አውጥተን ነው እናነባው ሉቃስ ወንጌል ምዕራፍ 10 ቁጥር 18ን ላንብብ እንዲህም አላቸው ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው አቤት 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 አረባካችሁ እናንተ በሉ ከኔ ጋር ራሳችሁ በሉ ራሳችሁ ተናገሩ እስቲ ሰይጣንን እንዲህ ማላቸው ሰይጣን እንደ መብረቅ በሉ ከሰማይ ሲወድቅ አየው እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ የሚጎዳችሁ ምንም የለም አሁን ደረታችሁን ነፋ ማድረግ ትችላላችሁ እነሆ ሰይጣን እንደ መብረቅ ሲወድቅ ያለው ያየው ኢየሱስ ክርስቶስ ገና በክብሩ ይያለ ከሰማይ ሰማያት ከእሳት ድንጋዮች መካከል አንተ የምትጋርብ ኪሩብ ነበርክ በእሳት ድንጋዮች መካከል ነበርክ አመጽና ግፍ እስከተሞላህና ልብህ ኩራት እስከሞላበት ድረስ ነገር ግን ከእሳት ድንጋዮች መካከል አመድ አደረገህና ጣለህ ከሰማይ ሰማያት የወረወረው ሉሲፈርንና አመድ ያደረገው ኢየሱስ ምድር ላይ ሲመጣ ስለሚያቀው አንተ ያለውል እግዚአብሔር ልጅ ቀናችን ሳይደርስ ልታጠፋን መጣህ ሰው አላወቀው ካህናት አላወቀው
የቤተ ክርስቲያን አገልጋዮች ነቢያቶች አላወቁትም። ሰይጣን ግን ያቀዋል፣ አሽቀንጥሮ ጥሎታል። የጣለው ብቻ አይደለም እኔና እናንተን ደግሞ እሱ ላይ እንድንጫማ እነሆ እባቡንና ጊንጡን እንድትረግጡ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። እስቲ አንድ ጊዜ እነሆ በሉ። ሰይጣን ጌታዬ እግዚአብሔር ልጅ ከሰማይ ጥሎታል፣ እባቡን ጊንጡን እንድረግጥ ስልጣንን ሰጥቶኛል። አልፈራም በሏ። እንዴ ምን ነካሽ? አልፈራም። ሊጎዳህ የሚችል ምንም ነገር የለም ተብሎ ተጽፏል። ምንድነው የሚያንቀጠቅጥህ ታዲያ? ምንድነው የሚያስጨንቅህ? ክብር ለኢየሱስ ክርስቶስ ይሁን። ወገኖቼ ሆይ ይሄንን ስናውቅ መስቀሉ ይገባናል። ይሄንን ስናውቅ በመስቀል ላይ የተሰራልኝን ስራ ለማመስገን እውቀት አለኝ። እንዲህ ነው የሚለው እባቡንና ጊንጡን ምን ትሎ ዘንድ በጠላት ኃይል ምን ላይ? 12ቱ ላይ ነው የሚለው? 38ቱ ላይ ነው የሚለው? ሁሉ ላይ በሉ። እስቲ የሁላችሁን ድምፅ አለ። እስቲ ሁሉ ላይ በሉ። በሰይጣን ኃይል ሁሉ ላይ በሉ። በሰይጣን ክፋት ሁሉ ላይ በሉ። በአስማቱ ላይ በሉ። በሟርቱ ላይ በሉ። በድግምቱ ላይ በሉ። በክፋት ላይ በሉ። ሁሉ ላይ ስልጣን አለኝ በሉ። እስቲ አንድ የተነሱ እንደ ቁሙና ፎክ ፎክ ውስጥ ስልጣን አለኝ በሉ። የጌታዬ ስም ከኔ ጋር አለ፣ ቃሉ ከኔ ጋር አለ፣ መንፈሱ በእኔ አለ። አልፈራም፣ እኔ እግዚአብሔር ልጅ ነኝ። በመንፈሱ ታትም ያለው ሕይወቴ በክርስቶስ ተሸፍኗል። አታገኘኝም። አልፈራህም፣ አልፈራህም፣ አልፈራህም። ኧረ ለደሙ ኃይል ይሁን ለመስቀሉ ጌታ። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። በአጋንንቶችና በሉ በዲያብሎስ ሁሉ ላይ በስልጣንና በኃይላት ሁሉ ላይ ኢየሱስ ያሸነፈው ድሉ እኔ የድሉ ባለቤት አድርጎኛል። ስለዚህ የኢየሱስ ድል የኔ ድል ነው። በቃ ክብር ለኢየሱስ ይሁን። ቆይ አንድ ጥያቄ ልጠይቃችሁ። የእግዚአብሔር ልጅ ናችሁ? የእግዚአብሔር ልጅ ነሽ? የእግዚአብሔር ልጅ የሆነ ሁሉ የዚህ ድል ባለቤት ነው። ክብር ለኢየሱስ ክርስቶስ፣ ክብር ለኢየሱስ ክርስቶስ። እግዚአብሔር አምላክ የተባረከ ይሁን። አሜን። ወገኖች ሆይ እግዚአብሔር ልጁን ሰጠና በልጁ ስራችንን ጨረሰና ከራሱ ጋር ያለ ጌታን የተቀበለውን ህዝብ ከራሱ ጋር አስታረቀ። ወስዶ እርቁ ተከናወነ፣ እርቁ ተከናወነ። ቁጭ በሉ። እግዚአብሔር ይባርካችሁ። ቁጭ በሉ። አዳም በኃጢአት በወደቀ ጊዜ ወደ ሰው ዘር ሁሉ የሞትና የኃጢአት ህግ ተላለፈ። ወደ ሰው ሁሉ። ይሄ እኮ ነው የሚያስፈራው ነገር ወገኖች፣ ይሄ እኮ ነው የሚያስፈራው። በአዳም ኃጢአት ምክንያት የሰው ዘር ሁሉ የሞት እና ወገኖች ሆይ የሲኦል መንገደኛ ሆነ። ለዚህ እኮ ነው አብርሃም ቢያድንን እኮ ኢየሱስ አይመጣም።
إن موسى بيعرونه كوي متعم سو بده مست من الله مسلاشو بدي إني أست بسوا دمست يهات يهاتين النت بحريال من على داويد سيدنا قرهن اندزياله إنه بعمز آ تس الناس قالوا بحالا الناته بحات يهاتو لدتشي كان هزان لتشي والدو سيلا سي فرقت فرقت سيلا هات يهاتين يانو ماني هادننا الوغنو تشيوه كهات يهاتنا كموت هك من قد نيوش نبرن ليلا هلت عينت موت نبربن تقال لاتشو عندن يو مراراوي يوانا موت هلت نيو منفساوي موت قولي موت نو برن بوكو هينن وغنو جوي يه مراراوي يوانا موت يه اكزيابير هيوت ادموست نبرن يا هيوت كا ادم تلي هلت نيو منفسو كأجزاءير قاري جناني بتيان برو منفسو دموال، كونكشن ينبر بربت، بمنفسو موتا، بمورالم بمنفسو من البري موتنو، سلسي من هنا مسلاجو، يقول لاجو، كوددن كتعلق فطرق فكر ويتنسام، أجزاءير لجوم بمستد، كمورالاوي موتنا، كمنفسوي موت لا ده ننجيتا، تنش لك أرجونا، انت فل لك هاتو شو هاتو ماسكني. لا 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 سلازي ما ننجوم سو ودزي على مسيمتا بهات يعني يتفطرون يمتوا ما ننجوم سو سيمتا لازم يكونون سو جيتان سو بكرستوس رانجي يقول لاجو يمت أنا بتمنجست هاي ما نو تاوي سرعت ميفز بس هاي هون منفس هاوي ميسترو هيوت ميجني بتبوتانو سرعت ميفز بتو عتنكا بورو بزيك أن بزاجا إهنوتا إهنورة ديلم سرعت شن هو يعلقو مسك اللهينو أهون مسكروا يجبان سنيد يمسكروا هيل يمسكروا فكر يمسكروا سرا يسوع يسرع وسرع أكبروا تأجنيج أمرال وكتأجنيج أمرال من فسوي أكما تأجنيج أمرال كبر لي يسوع كرسوس يوم أو يأمانيو شلو أتاودت إفيسو مبراف سدس كتر أسرار تلاي ما قال لا تأجن كسجان نكدم قرادة لميران نجرجن كعلق وجه كسلت أنات كذي كتشل معلم قشوج بس ما يعوي سفره له كفات مصر إنني وجنو تشوي تاوك الله تشو سو بعد يا سيودك يونيفرسو هو اللي تبكله مريتو عفرو دنجايو ترارا ونزو أي كرم أنساو أنساس أقوي تعلم نبركو سو بعد يا سيودك كونو عندو أوري عندو أنساس عندو ميبراوكو سو بعد يا تكودك أبو هرانو أنتي قاير سبر ساتشو وغنو تشوي أنسى سوتشكو ما بالات يجي مروت كاسا ود كتبو هالانو إيه يونيفرس هولو كوني تناقعو وين إيه جيت عيسر راوسرا يجا باتشو ندزي هالو إبدي بوهنو كولا كرسوسنا ميدون مساتشو إيه ميستر كو جابتو هالشونو إيه ميستر جابتو هالشونو سلازيني نانانتا يزيه دل بالبيت أدرجن أبابا ناقينتون تركتو زند بطلات هايل هولو سلطان ستشاتشو هالو أنت رسول يقول أشوي ميشيل منو أنا قريب لهم، آمين. كبر لي يسوع سيون. كبر لي يسوع سيون.